ቦርሳውንም አንገበውት እዚህ መድረክ ላይ ሽርጉድ እንዲሉ እናደርጋለን። አባካቹ ሞዴሎቻችን ወደ መድረክ ሞዴሎቹ ወደ መድረክ ይመጣሉ። ይህ ፕሮግራም ልዩ ፕሮግራም ነው። በተለይ በቆዳ ኢንዱስትሪ ላይ የአተኮረ ፕሮግራም ነው። ክብራትና ክብራን አዘጋጆቹ የኢትዮጵያ ብሮድካስቲንግ ኮርፖሬት ሜሪዲያ ፕሮሞሽን እና የኢትዮጵያ ቆዳ ኢንዱስትሪ ልማት ኢንስቲትዩት በጋራ በመሆን ከስካይላይት ባህላዊ አዳራሽ በመተላለፍ ላይ ይገኛል። ኦዳ ከመሰረታዊ ነገር ባለፈ ምን አይነት የቅንጦት ቃል ሊሆን እንደሚችል ማሳያ ምልክቶች። መቶ ፐርሰንት ከጥሬ ኦሪጅናል ቆዳ የተሰሩ ተወዳዳሪ ዋጋ ያላቸው ሊለበሱ የሚገባቸው የቆዳ ውጤቶች። በምርጥ የዲዛይን ጥበብ የተሰሩ አንን ብሩህ የሚያደርጉና በየትኛውም ያገር ንብረት ሊለበሱ የሚችሉ ውበትን የሚያላብሱ ክብርና ሞገስን የሚያጎናጽፉ አዊ ውበትን አውጥተው አጉልተው የሚያሳዩ በራስ መተማመንን የሚጨምሩ ኛውም ስግጭት ላይ ሊደረጉ የሚችሉ አስደናቂና ልዩ ሆነን እንድንታይ ለማድረግ የተሰሩ
زلاقنا بتولو يمايلكو مرت مرت يا هاجر بتيتوج እናመሰግናለን ፋሽን ሾው ላዘጋጁልን ሞዴሎቻችን ከዛ ባሻገር ደግሞ ይሄንን ውብና ቅንጦ አልባሳቶቻችን